ሰላም ጤና ይስጥልኝ የቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ የ9ኛ ክፍል ኬሚስትሪ ዩኒት 4 ኬሚካል ሪአክሽን ኤንድ ጂኦሜትሪ የሚለው ዩኒታችን ነው። በዚህ ቪዲዮ የዚህን ዩኒት ሁለተኛ ክፍል ይዤላችሁ ቀርቤያለሁ ማለት ነው። ስለዚህ በዛሬው ዕለት የምናየው ታይፕስ ኦፍ ኬሚካል ሪአክሽንስ የሚሉና ሌሎች መሰል ቶፒኮች አሉ። እነሱን ቶፒኮች የምንመማር ይሆናል። እናንተም ለዚህ ቻናል አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረጋችሁን እንዳትረሱ። ይህን ቪዲዮ እስከ መጨረሻ ድረስ ተከታተሉት፣ አብራችሁ ይቆዩ። መልካም ቆይታ። ሶ ሂር ታይፕስ ኦፍ ኬሚካል ሪአክሽን። ከዚህ በፊት እንግዲህ ኬሚካል ሪአክሽን ምንድነው፣ ኬሚካል ኢኩዌሽን፣ ሃው ቱ ባላንስ ኬሚካል ሪአክሽን ኦር ኬሚካል ኢኩዌሽን የሚሉ ነገሮችን አይተናል። የተለያዩ ስቴፖችን በመከተል ኬሚካል ኢኩዌሽናችንን ባላንስ ማድረግ እንደምንችል ለማየት ሞክረን ነበረ። ከዛ በተጨማሪ ደግሞ ቱ ታይፕ ኦፍ ባላንሲንግ ኬሚካል ኢኩዌሽን ኦር ቱ ሜትድ ኦፍ ባላንሲንግ ኬሚካል ኢኩዌሽን ለማየት ሞክረናል። ኢንስፔክሽን ሜትድ ወይም ትራያንግለር ሜትድ እንዲሁም LCM ሜትድ ወይም ሊስት ኮመን መልቲፕል ሜትድ የሚሉ ነገሮችን ለማየት ሞክረን ነበር ማለት ነው በባለፈው ክላሳችን። ምናልባት ቪዲዮ ካልደረሳችሁ መለስ ብላችሁ ቻናል ውስጥ በመግባት የቻናሉ ፕሌይሊስትን በመጫን የ9ኛ ክፍል ኬሚስትሪ የሚለው ላይ ገብታችሁ የምትፈልጉትን ፓርት ማግኘት የምትችሉ መሆኑን በዛ አጋጣሚ ልነግራችሁ ፈልጋለሁ ማለት ነው። So chemical reactions are classified into 4 categories. These are a combination, decomposition, single displacement and double displacement reaction. Have you seen? አራት አይነት ኬሚካል ሪአክሽኖች አሉ። የመጀመሪያው ኮምቢኔሽን ሪአክሽን ነው። ሁለተኛ ዲኮምፖዚሽን ሪአክሽን፣ ሶስተኛ ሲንግል ዲስፕሌስመንት እንዲሁም አራተኛ ላይ ዳብል ዲስፕሌስመንት ሪአክሽንስ የሚባሉ ነገሮች አሉን ማለት ነው። So the first type of chemical reaction is a combination reaction. እንግዲህ ኮምቢኔሽን ሪአክሽን ነው ያለን። ሂር ኢዝ ላይ ኤክስፐሪመንቶች አሉ ኮምቢኔሽን ሪአክሽን እንዴት እንደሚካሄደው። a reaction in which two or more substances combine to form a single substance is called combination reaction. እንግዲህ ሁለትና ከዛ በላይ የሆኑ ሰብስታንሶች ኮምባይን አድርገው አንድ ፕሮዳክት ፕሮዲዩስ የሚያደርግ ከሆነ ኮምቢኔሽን ሪአክሽን እንለዋለን። እና ኮምቢኔሽን ሪአክሽን two elements, two compounds or an element and compound react to form a single compound. So combination reaction can be represented by the following general formula. ተመልከቱ እዚህ ላይ a plus b which give us ab. a እና b ምን ሊሆኑ ይችላሉ? ኤሌመንት ሊሆን ይችላል ወይም ኮምፓውንድ ሊሆን ይችላል። ፕሮዳክት ab ደግሞ ኮምፓውንድ ነው ማለት ነው። ስለዚህ ሁለት ኤሌመንቶች ወይም ኤሌመንትና ኮምፓውንድ ወይም ሁለት ኮምፓውንዶች በአንድ ላይ አንድ ኮምፓውንድ ፎርም የሚያደርጉ ከሆነ ኮምቢኔሽን ሪአክሽን እንለዋለን ማለት ነው። ኦኬ so እዚህ ጋር ምን ይለናል? such type of reaction is known as synthesis or composition reaction. okay synthesis ወይም composition reaction፣ combination reaction፣ composition reaction ወይም synthesis እንለዋለን ማለት ነው። እዚህ ጋር ምሳሌ አለን። ምሳሌዎችን ስናይ ደግሞ የበለጠ ይገባናል። magnesium burn in oxygen to form magnesium oxide. አሁን እዚህ ላይ two mole of magnesium plus ኦክሲጅን which give us magnesium oxide። እንግዲህ እዚህ ጋር ማግኔዥየም እና ኦክሲጅን ሁለቱም ኤሌመንቶች ናቸው። ሁለት ኤሌመንቶች በአንድ ላይ ኮምባይን አድርገው ማግኔዥየም ኦክሳይድን ፕሮዲዩስ አደረጉ ማለት አንድን ኮምፓውንድ ፎርም ማድረግ ቻሉ ማለት ነው። ሌላኛው ደግሞ ዋተር እና ካርቦን ዳይኦክሳይድ ኮምባይን ሲያደርጉ ካርቦኒክ አሲድ ፎርም ያደርጋሉ። ዋተር is a compound, carbon dioxide is also a compound, then their ፕሮዳክታቸው ካርቦኒክ አሲድ አልሶ ምንድነው ኮምፓውንድ ነው ማለት ነው። ስለዚህ ሁለት ኮምፓውንዶች ሪአክት አድርገው ኮምፓውንዱን ፎርም አደረጉ። ሁለት ኤሌመንቶች እዚህ ጋር አንድ ላይ ሪአክት አድርገው ኮምፓውንዱን ፎርም አደረጉ። ሰው ኮምፓውንድ ከማን ጋራ? ከኤሌመንት ጋር፣ ኤሌመንት ከኮምፓውንድ፣ ኮምፓውንድ ከኮምፓውንድ፣ ኤሌመንት ከኤሌመንት ጋር ሪአክት ሊያደርግ ይችላል ማለት ነው ጋይስ። ሁለተኛው ደግሞ ዲኮምፖዚሽን ሪአክሽን ነው። ዲኮምፖዚሽን ሪአክሽን እዚህ ጋር እንደተለመደው ሌሎች ላብራቶሪዎች አሉ። እዚህ ጋር ላብራቶሪዎች እንግዲህ ላብራቶሪ ሩም ውስጥ ኮንዳክት የሚደረጉ የተለያዩ ላብራቶሪዎች አሉ። ከሆምሩም ቲቸራችሁ ጋር የምትሰሯቸው ናቸው። then a decomposition reaction is a reaction that involves the breakdown of a single compound into two or more elements or simpler compounds. እንግዲህ ዲኮምፖዚሽን ሪአክሽን ማለት የመጀመሪያው ሪአክሽን ኢንቨርስ ነው። የመጀመሪያው ኮምፖዚሽን ነበር። የኮምፖዚሽን ተቃራኒ ምን ይባላል? ዲኮምፖዚሽን ማፈራረስ ማለት ነው። ወደ ምኖች ነው የምናፈራረሰው? ያ ኮምፓውንድ ተሰርቶበት ወደ ነበሩት ኤሌመንቶች ወይም ሲምፕለር ኮምፓውንድስ። a decomposition reaction can be carried out using heat, light, electricity or catalyst. እንግዲህ ዲኮምፖዚሽን ሪአክሽን በምናካሄድበት ጊዜ ምን ያስፈልገናል? ሂት ያስፈልገናል፣ ላይት ያስፈልገናል፣ ኤሌክትሪሲቲ ወይም ካታሊስት ያስፈልገናል።
but most decomposition reactions are carried out when heat is supplied, and this heat energy is indicated by the delta symbol above the arrow. ከአሮው በላይ እንግዲህ ዴልታ የምትባል ሲምቦል እንጠቀማለን። እቺ ሲምቦሏ እንግዲህ ሂት አለ እያለን ነው። ሪያክሽኑ ላይ ሂት ያስፈልጋል እየተባለ ነው። The general form of the equation for the decomposition reaction is AB which give us A plus B. አይታችኋል። AB ነው ወደ A እና B የምንበት ነው። AB ምንድነው እንግዲህ ኮምፓውንድ ነው። A እና B ደግሞ ምን ሊሆን ይችላሉ? አይዘር ኤሌመንትስ ሊሆን ይችላል ኦር ሲምፕለር ኮምፓውንድ ሊሆን ይችላሉ ማለት ነው። ለምሳሌ water is decomposed to hydrogen and oxygen gas with electricity in the process through it. I mean it passes through it ይለናል። ለምሳሌ two mole of water አለን then ወደ ሃይድሮጅን እና ወደ ኦክሲጅን ዲኮምፖዝ አደረግ ነው። ስለዚህ ምን አስፈልጓል? ኤሌክትሪክ ከረንት ያስፈልጋል ማለት ነው። Another example when sodium bicarbonate ወይም sodium hydrogen carbonate ማለት ነው is heated it decompose to a given sodium. Okay, to give sodium carbonate, carbon dioxide and water. ሶስት አይነት ነገር ይፈጠራል። አሁን ተመልከቱ ሶዲየም ባይካርቦኔት አለኝ እዚህ ጋር በሂት እቺ ምልክቷ የሂት ነች። ዲኮምፖዝ አደረገው ሶዲየም ካርቦኔት፣ ካርቦን ዳይኦክሳይድ ኤንድ ዋተር ሶስቱ የምታዩቸው ኮምፓውንድ ናቸው። እዚህ ጋር ትልቁ ኮምፓውንድ አለ። ወደ ሲምፕለር ኮምፓውንድ ዲኮምፖዝ ማድረግ ይቻላል ማለት ነው። ስለዚህ በዚህ ወይ ልንረዳ ይገባል ማለት ነው። So here let us consider decomposition of nitrate and carbonate. ናይትሬቶች እና ካርቦኔቶች እንዴት ዲኮምፖዝ እንደሚደረጉ እናያለን። So የመጀመሪያው decomposition of metallic nitrates. Decomposition of group A nitrate produce nitrate and oxygen. Look, እዚህ ጋር ሶዲየም ናይትሬት አለን with the presence of heat ወደ ምን ይቀየራል? ወደ ሶዲየም ናይትራይት ፕላስ ኦክሲጅን። ኦኬ እንግዲህ ምንድነው የሚመረተው? ናይትራይትስ ኤንድ ኦክሲጅን ነው። ናይትሬት ወደ ናይትራይት ኤንድ ኦክሲጅን። እዚህ ጋር ፖታሺየም ናይትሬት ወደ ማን ይቀየራል? ወደ ፖታሺየም ናይትራይት ኤንድ ኦክሲጅን። ልዩነቱን እዩት። እዚህ ጋር ናይትሬት ነው፣ እዚህ ጋር ደግሞ ናይትራይትስ። B decomposition of all metal nitrates except group 1 metal gives nitrogen dioxide, metallic oxide and oxygen gas. Look, አሁን እዚህ ላይ ሁሉም ሜታሊክ ናይትሬቶች ዲኮምፖዝ በሚደረጉበት ጊዜ ከማን ውጭ? ከግሩፕ 1A ውጭ ማለት ነው። ግሩፕ 1A እንግዲህ ምን እንደሚሰጥ እዚህ ጋር አይተነዋል። ምን ፕሮዲዩስ ያደርጋሉ? ናይትሮጅን ዳይኦክሳይድ፣ ሜታሊክ ኦክሳይድ ኦር ሜታል ኦክሳይድ ኤንድ ኦክሲጅን ጋዝን ፕሮዲዩስ ያደርጋሉ ማለት ነው። ስለዚህ እዚህ ጋር ለምሳሌ ካልሲየም ናይትሬት አለን ወደ ካልሲየም ኦክሳይድ እንዲሁም ወደ ናይትራይት ወይም ባጭሩ ናይትሮጅን ዳይኦክሳይድ ማለት ነው። ወይም እዚህ ላይ ናይትራይት ሳይሆን ናይትሮጅን ዳይኦክሳይድ ነው ሶሪ። ከዛ ወደ ኦክሲጅን ይቀየራል ማለት ነው። እዚህ ጋርም ዚንክ ናይትሬት አለን ወደ ዚንክ ኦክሳይድ፣ ወደ ናይትሮጅን ኦክሳይድ እንዲሁም ወደ ኦክሲጅን። እዚህ ጋር ሌድ ናይትሬት አለን ወደ ሊድ ኦክሳይድ፣ ወደ ናይትሮጅን ዳይኦክሳይድ እንዲሁም ወደ ኦክሲጅን ዲኮምፖዝ ይሆናል ማለት ነው። ሁለተኛ ላይ የምናገኘው ደግሞ ዲኮምፖዚሽን ኦፍ ሜታሊክ ካርቦኔት ነው። ዲኮምፖዚሽን ኦፍ ሜታሊክ ካርቦኔት ኦኬ። እዚህ ላይ ናይትሬትን አይተናል። አሁን ካርቦኔትን ነው የምናየው። ስለዚህ ሜታሊክ ካርቦኔት ዲኮምፖዝ ሲሆን ምን ልናገኝ እንችላለን? All metal carbonate except sodium and potassium decompose when heat to form the metal oxide and carbon dioxide. ኦኬ ስለዚህ ማንኛውም ሜታሊክ ካርቦኔት ዲኮምፖዝ ሲሆን ከሶዲየም እና ካርቦኔት ከሶዲየም እና ፖታሺየም በስተቀር ምንም ፕሮዲዩስ ሊደረግ ይችላል? ሜታሊክ ኦክሳይድ እና ካርቦን ዳይኦክሳይድ ፕሮዲዩስ ሊደረግ ይችላል። ለምሳሌ ዚንክ ካርቦኔትን እዩት። ዚንክ ካርቦኔት ዲኮምፖዝ ሲሆን ወደ ዚንክ ኦክሳይድ እና ካርቦን ዳይኦክሳይድ እንዲሁም ኮፐር ካርቦኔት ወደ ኮፐር ኦክሳይድ እና ወደ ካርቦን ዳይኦክሳይድ ምን ሊያደርግ ይችላል ማለት ነው? ዲኮምፖዝ ሊያደርግ ይችላል ማለት ነው። ስለዚህ በአጠቃላይ ዲኮምፖዚሽን ሪያክሽን ወይም ዘ ሰከንድ ታይፕ ኦፍ ሪያክሽን ይህን ይመስላል ማለት ነው። ቀጥለን የምናየው the third type of reaction which is single displacement reaction. Single displacement reaction ምን ይመስላል የሚለው እናያለን ደግሞ። So a reaction in which one element displaces another element from its compound is known as single displacement or a replacement reaction.
A reaction in which one element displaces another element. አንዱ ኤሌመንት ሌላውን ኤሌመንት ሲያስለቅቀው እና ምን ያደርጋል? and from its compound okay ከሆነ ኮምፓውንድ አንዱ ኤሌመንት አስለቅቆ ሲተካ single displacement ወይም displacement reaction እንለዋለን። such a reaction is represented by the following two general formula. የመጀመሪያው A plus BC which give us B plus AC, and if A is a metal ከሆነ ነው if A is a metal it will replace B to form AC from A to more active metal than B. okay A ምን ከሆነ ከB more active ከሆነ Bን ያስለቅቅና A እና C በአንድ ላይ ይፈጠራሉ ማለት ነው። እዚህ ጋር ደግሞ A plus BC which give us BA plus C. if A is a non-metal it will displace C to form BA provide A is more active non-metal than C. okay እዚህ ጋር ደግሞ በnon-metal ነው፣ እዚህ ላይ በሜታል ፎርም ነው ማለት ነው። ስለዚህ በዚህ way መረዳት ያስፈልጋል ማለት ነው። in general a more reactive element displaces a less reactive element from the compound. okay example of a single displacement reaction. first active metal displaces hydrogen from acid. reactive metals such as potassium, calcium, sodium and zinc displace hydrogen gas from dilute acid. for example, zinc is an active metal and it displaces hydrogen from hydrochloric acid, but copper metal cannot do so. look, zinc plus hydrochloric acid to form zinc chloride plus hydrogen. ስለዚህ ዚንክ ማን ዲስፕሌስ አደረገ? ሃይድሮጅንን ዲስፕሌስ አደረገ ማለት ነው። ሂር ጎልድ አለን እዚህ ጋር ጎልድ ፕላስ ሃይድሮክሎሪክ አሲድ ኖ ሪያክሽን ለምንድን ነው ይሄኛው ምን ስለሆነ ነው ማለት ነው? ፓሲቭ ወይም አክቲቭ ሜታል ስላልሆነ ነው ማለት ነው ይህን ዲስፕሌስ ሊያደርገው ያልቻለ። ቢ ላይ ደግሞ ሪአክቲቭ ሜታል such as potassium, calcium and sodium react with vigorous with water to displace hydrogen. look, አክቲቭ ሜታሎች ከዋተር ጋር ሪአክት ሲያደርጉ ማን ዲስፕሌስ ያደርጋሉ? ሃይድሮጅን ዲስፕሌስ ያደርጋሉ። ለምሳሌ ሶዲየም እና ዋተር ሪአክት ሲያደርግ ሶዲየም ሃይድሮክሳይድ የተባለ ቤዝ እና ሃይድሮጅን ይፈጠራል። ሃይድሮጅን ዲስፕሌስ ተደርጎ ነው። አሁንም ካልሲየም ከዋተር ጋር ሪአክት ሲያደርግ ካልሲየም ሃይድሮክሳይድ እና ሃይድሮጅን ዲስፕሌስ ይደረጋል ማለት ነው። ስለዚህ ሲንግል ዲስፕሌስመንት ሪአክሽን ይህን ይመስላል። ያ ማለት በሪአክቲቭ ሜታል ጊዜ እዚህ ጋር ኤ ላይ አክቲቭ ሜታል፣ ቢ ላይ ሪአክቲቭ ሜታል ጊዜ ማለት ነው። መጨረሻ ላይ የምናየው ደግሞ የሪአክሽን አይነት ዳብል ዲስፕሌስመንት ሪአክሽን ነው። ዳብል ዲስፕሌስመንት ሪአክሽን Double displacement reaction is a reaction in which two compounds react together to form two new compounds by exchanging of the positive and negative ion of each reactant. Okay, double displacement reaction is a reaction in which two compounds እንግዲህ ሁለት ኮምፓውንዶች ይኖሩናል react together. okay ሁለት ኮምፓውንዶች እርስ በርሳቸው react ያደርጉና to form two new compound ሁለት አዲስ ኮምፓውንድ ፎርም ይደረጋል። እንዴት ነው ፎርም ይደረገው? by exchanging positive and negative ion ፖዚቲቭ እና ኔጌቲቭ አዮናቸውን ኤክስቼንጅ በማድረግ ማለት ነው። such a reaction is known as double replacement reaction or metathesis ይባላል። metathesis እንለዋለን። this type of reaction can be written in the following general form of equation AB plus CD which give us AD plus CD እንግዲህ ኤክስቼንጅ ተደራረጉ ማለት ነው። እዚህ ላይ AB ታይም ፕላስ CD ነው። A ከማን ጋራ ሪአክት ያደርጋል? ከዲ ጋራ። C ደግሞ ከማን ጋራ? ከቢ ጋራ ሪአክት ያደርጋሉ ይለናል። ለምሳሌ the two soluble compounds of silver nitrate and sodium chloride react to produce an insoluble precipitate of silver chloride and soluble sodium nitrate solution. look አሁን እዚህ ላይ መጀመሪያው ላይ ያለው ኮምፓውንድ ምንድነው? ሲልቨር ናይትራይት ነው። ሁለተኛ ላይ ደግሞ ሶዲየም ክሎራይድ። ሁለቶችን ሪአክት ስናደርጋቸው ሲልቨር ክሎራይድ ፕላስ ሶዲየም ናይትራይት ተቀያየሩ።
ሲልቨር መጀመሪያ ላይ ከናይትሬት ጋር ነበረ፣ በኋላ ግን ከክሎራይድ ጋር፣ እንዲሁም ሶዲየም ከክሎራይድ ጋር ነበረ፣ ግን በኋላ ላይ ወይም ፕሮዳክት ሳይዱ ላይ ከናይትሬት ጋር ሶሊብል ሳልትን ፎርም ማድረግ ቻለ። እዚህ ጋር ደግሞ ኢንሶሊብል ሳልት ፎርም መደረግ ቻለ ማለት ነው። ሌላኛው ኤግዛምፕል when aqueous solution of barium chloride and sodium sulfate react, precipitate barium sulfate is formed. look እዚህ ላይ ባሪየም ክሎራይድ ከሶዲየም ሳልፌት ጋር ነው ሪያክት ያደረጉ። ዜን ፕሮዳክት ሳይዱ ላይ ባሪየም ሳልፌት፣ ያ ማለት ይሄ ባሪየም ከዚህኛው ሳልፌት ጋር ሪያክት ያደርጋል። ይሄኛው ሶዲየም ከዚህኛው ክሎራይድ ጋር ሪያክት ያደርግና ሶዲየም ክሎራይዱ ሶሊብል፣ ባሪየም ሳልፌት ደግሞ ኢንሶሊብል ሳልት ፕሮዲውስ ይደረጋል ማለት ነው። ሶ such kind of reaction is known as double displacement reaction እንለዋለን ማለት ነው። ስለዚህ አራቱን አይነት የሪያክሽን አይነቶች በቀላሉ ማየት ቻልን ማለት ነው። አይ ሆፕ እንደተገነዘባችሁት ተስፋ አደርጋለሁ። ጥያቄ ካላችሁ ኮሜንት ሴክሽን ላይ ማስቀመጥ ትችላላችሁ፣ ወዲያው ነው የምመልስላችሁ ይሆናል ማለት ነው። ኔክስት ላይ የምናየው ነገር ደግሞ ስቶይቺዮሜትሪ ነው። ስቶይቺዮሜትሪ የሚል ቶፒክ ይኖረናል ማለት ነው። ሰው እዚህ ጋር እንግዲህ the quantitative relationship between reactant and product in a balanced chemical equation is known as stoichiometry እንለዋለን። ኦኬ ምን ማለት ነው? ኳንቲታቲቭ ስንል ከነምበር ጋር ሪሌት ያደርጋል፣ ከአማውንት ጋር ሪሌት ያደርጋል። ስለዚህ በፕሮዳክት እና በሪያክታንት መካከል ያለውን ሪሌሽንሺፕ ኳንቲታቲቭ የሆነ ሪሌሽንሺፕ የሚነግረን ምን እንለዋለን? ስቶይቺዮሜትሪ እንለዋለን። In other words, stoichiometry is the study of the amount or ratio of mole, mass, energy, and volume of reactant and product. Stoichiometry calculation are based on the following two major principles. የመጀመሪያው the composition of any substance is the chemical equation should be expressed in a definite formula. በዲፋይናይት ፎርሙላ ኤክስፕረስ መደረግ አለበት። ሁለተኛ the law of conservation of mass must be obeyed. that means mass of the reactant is equals to mass of the product የሚለው ነገር መከበር መቻል አለበት ማለት ነው። እንግዲህ ስቶይቺዮሜትሪክ ካልኩሌሽን በምንሰራበት ጊዜ ማለት ነው። ስለዚህ እነዚህን ሁለት ሩሎች መያዝ ያስፈልጋል ማለት ነው ጋይስ። molar ratios in a balanced chemical equation. From a balanced chemical equation, it's possible to determine first the number of mole of each reactant and product and relative mass of each of the reactant and product. ስለዚህ በባላንስድ ኬሚካል ኢኩዌሽን ጊዜ ምኑን ዲተርማይን ማድረግ ይቻላል ይለናል? ሞል ነምበሩን እንዲሁም ሪላቲቭ ማሱን የፕሮዳክቱን እና የሪያክታንቱን ዲተርማይን ማድረግ ይቻላል። for example, in the reaction of hydrogen with oxygen to produce water, 2 mole of hydrogen combine with 1 mole of oxygen to yield 2 mole of H2O. So the equation also tells us 4 grams of hydrogen react with 32 grams of oxygen to produce 36 grams of water. This can be further interpreted as follows. So 2 mole of hydrogen gas react with oxygen gas, or simply 1 mole of oxygen gas to produce 2 mole of water in a liquid form. So ሞላቸው እንግዲህ 2 ሞል 1 ሞል እና 2 ሞል። ኦኬ እዚህ ጋር ሞለኪውሉ 2 ሞል ነው፣ እዚህ ጋር 1 ሞለኪውል ነው፣ እዚህ ጋር 2 ሞለኪውል ነው። ማሳቸውን ስናይ ደግሞ ሃይድሮጅን 4 ግራም ነው፣ ኦክሲጅን 32 ግራም ነው። አጠቃላይ 36 ግራም ኦን ዘ ሪያክታንት። ፕሮዳክቱ ላይ ደግሞ 2 ታይምስ 18 ግራም 36። ስለዚህ ማስ ኦፍ ፕሮዳክት እና ማስ ኦፍ ሪያክታንት እኩል መምጣት አለባቸው። ስለዚህ ኮንዘርቬሽን ኦፍ ማስ ኦቤይ ተደርጓል ማለት ነው። ካልኩሌሽን ቤዝድ ኦን ኬሚካል ኢኩዌሽን ኦር ስቶይቺዮሜትሪክ ፕሮብለምስ አር ክላሲፋይድ ኢንቱ ማስ ፕሮብለምስ፣ ቮሊዩም ፕሮብለምስ ኤንድ ማስ ቮሊዩም ፕሮብለምስ የሚባሉ ነገሮች አሉን ማለት ነው። እንግዲህ በስቶይቺዮሜትሪክ ካልኩሌሽን ጊዜ ማለት ነው። ኦኬ ካልኩሌት በምናደርግበት ጊዜ እንግዲህ እነዚህን ሶስት ነገሮች ልናውቅ ይገባናል። ማስ ፕሮብለም፣ ቮሊዩም ፕሮብለም እንዲሁም ማስ ቮሊዩም ፕሮብለም፣ ወይም ሲምፕሊ ማስ ሪሌሽንሺፕ፣ ቮሊዩም ሪሌሽንሺፕ
እንዲሁም ማስ ቮሊዩም ሪሌሽንሺፕ እንደማለት ነው። ኦኬ ስለዚህ የመጀመሪያው ማስ ሪሌሽንሺፕ in a mass problem the mass of one substance is given and the mass of the second substance is determined from the same reaction. There are two methods for solving such type of problems. The first method is the mass ratio method. The second one is mole ratio method. ስለዚህ ሁለት ሜቶዶችን በመጠቀም በማስ ፕሮብለም ወይም ማስ ሪሌሽንሺፕ ጊዜ የተሰጠውን ማስ በመጠቀም ያልተሰጠውን ማስ በቀላሉ ማወቅ ይቻላል። ኦኬ ሶ ሁለት ሜቶዶችን በመጠቀም ማስ ሬሾን እንዲሁም ሞል ሬሾን በመጠቀም ማለት ነው። ሶ ሌት አስ ሲ each method by using the necessary steps. የመጀመሪያው ማስ ሬሾ ሜተድ ማስ ሬሾ ሜተድ በመጠቀም እንዴት አድርገን ሶልቭ ማድረግ እንችላለን? In this type of geometric calculation, the mass of one substance is determined from the given mass of the other substance using the following step. እንግዲህ ስቴፖችን በመከተል ነው ካልኩሌት የምናደርገው። የአንዱ ሰብስታንስ ማስ ተሰጥቷል፣ ሌላኛው ሰብስታንስ ማስ ደግሞ ምን የሚደረግ ነው? ካልኩሌት የሚደረግ ነው ማለት ነው። ኦኬ ስቴፕ 1 write the balanced chemical equation. Step 2 place the given mass above the corresponding formula and x above the formula of the substance whose mass is to be determined. ይህ እንዴት አድርገን ነው የምንሰራው? ልክ በባለፈው ኬሚካል ኢኩዌሽን ባላንስ በምናደርግበት ጊዜ ኤልሲኤም ሜተድ ስንጠቀም ላይ ቫላንሲዎችን ስናስቀምጥ ነበረ ከኤሌመንቱ ሲምቦል በላይ። ልክ እንደዛ ሁላ ከኤሌመንቱ ሲምቦል በላይ ማሳቸውን እናስቀምጣለን ለናውኖቹ፣ ለአናውኖቹ ደግሞ ኤክስ ብለን እናስቀምጣለን ማለት ነው። Step 3 write the total molar mass of the substance below the formula of a substance. Total molar mass is the molar mass of the substance multiplied by its coefficient. Okay? Total molar mass ስንል ያንድ ሰብስታንስ ሞላር ማስ አለ ሲባዛ በኮኤፊሽንቱ ቶታል ሞላር ማስ እንለዋለን። አራተኛ ስቴፕ set up the proportion. Step 5 solve the unknown mass x. Okay? ስለዚህ xን ሶልቭ እናደርጋለን በቀላሉ። So let us have a look at an example. How many grams of calcium chloride are formed when 15 grams of calcium metal react with hydrochloric acid? So here we have calcium chloride and 15 grams of calcium metal and hydrochloric acid አለን። እንግዲህ ስለዚህ ኤሌመንቶችን እና ኮምፓውንዶችን እየነገርኳችሁ ነው። ካልሲየም ክሎራይድ አለን፣ ዴን ካልሲየም ሜታል አለን፣ ሃይድሮክሎሪክ አሲድ። ያ ማለት መሰላችሁ እዚህ ጋር እንግዲህ how many gram of calcium chloride is formed when 15 gram of calcium metal react with hydrochloric acid. ሃይድሮክሎሪክ አሲድ እና ካልሲየም ሜታል ሪያክት ሲያደርጉ ካልሲየም ክሎራይድ ፎርም ይደረጋል እንዲሁም ሃይድሮጅን። ስለዚህ የካልሲየም ክሎራይድ መጠኑ በግራም ምን ያክል ነው ተብለን ነው እየተጠየቅን ያለ ነው ማለት ነው። ስለዚህ ስቴፕ 1 እንደምናደርገው ካልሲየም ፕላስ 2 ሞል ኦፍ ሃይድሮክሎሪክ አሲድ which give us calcium chloride plus hydrogen። ከዛም እንደምናደርገው የካልሲየም ማሱ ተሰጥቶናል 15 ግራም። ሌላ የምንፈልገው ደግሞ የካልሲየም ክሎራይድ ማስን ነው ኤክስ ብለን እናስቀምጣለን። ከዛ ከስር ሞላር ማሱን እናስቀምጣለን። እንደምታዩት 15 ግራም የካልሲየም 15 ግራም ነው። ሞላር ማሱ ደግሞ 40 ግራም ነው። የካልሲየም ክሎራይድ 111 ግራም ነው ሞላር ማሱ ማለት ነው። እንዴት ነው የመጣው? የካልሲየም 40 አለን። ከዛ የክሎሪን ደግሞ 35.5 በሁለት እናበዛዋለን ሲደመር 40 እናደርገዋለን ማለት ነው። ስለዚህ 35.5 37.5 ማለት 71 ማለት ነው። 71 ሲደመር 40 111 ግራም ይመጣል። ከዛ ምንድነው የምናደርገው? 15 ሲካፈል ለ40 ኦኬ 15 ሲካፈል ለ40 እኩል ይሆናል ኤክስ ሲካፈል ለ111። ከዛ ክሪክሮስ እናደርግና ኤክስ ብቻዋን መፈለግ። ስለዚህ ኤክስ 41.63 ግራም ይመጣል ማለት ነው። therefore 41.3 gram of calcium chloride is produced። እንደዛ አድርገን ነው የምንሰራ ማለት ነው። Example 2 how many gram of oxygen are produced by the decomposition of
145 grams of potassium chlorate ኦኬ እንግዲህ 145 ግራም ኦፍ ፖታሺየም ክሎሬት አለን። የሚፈለገው ኦክሲጅኑ ነው። ኦክሲጅኑ ምን ያክል እንደሆነ ተጠይቀናል ማለት ነው። ስለዚህ ትክክለኛውን የሆነ ሲምቦል እና ፎርሙላ እናስቀምጣለን። መጀመሪያ ፖታሺየም ክሎሬት ዲኮምፖዝ ሲሆን ፖታሺየም ክሎራይድ እና ኦክሲጅን እናገኛለን። ስለዚህ እዚህ ጋር 2 ሞል አለን፣ እዚህ ጋርም 2 ሞል፣ እዚህ ጋር 3 ሞል አለን። ዜን የፖታሺየም ክሎሬት 145 ግራም ተሰጥቶናል። ከዛ እዚህ ጋር የተሰጠን ደግሞ ወይም የምንፈልገው ማለት ነው የኦክሲጅን ነው። ኤክስ ብለን እናስቀምጣለን። ከዛ የተሰጠንና ኤክስ ስር ላይ ሞላር ማስ እንፈልጋለን ማለት ነው። ስለዚህ እንደምታዩት 2 ሞል ኦፍ ካልሲየም ክሎሬት ማለት 2 ሲባዛ በ122.5 122 ማለት እዚህ ጋር የፖታሺየም የክሎሪን እና የኦክሲጅን ተደማምረው የኦክሲጅኑ ለምሳሌ በ3 ተባዝቶ 122.5 ይሆናል። ከዛ በ2 ሞል ስናበዛው ስንት ይመጣልናል? 245 ይመጣል ማለት ነው። ከዛ እዚህ ጋር ኦክሲጅን ደግሞ 3 ሲባዛ በ32 ወይም ባጭሩ 6 ሲባዛ በ16 ማለት ነው። ስለዚህ 96 ይመጣል። ከዛ 145 አለን ሲካፈል ለ245 እኩል ይሆናል ኤክስ ኦቨር 96 ዜን ፋይናሊ ኤክስ 56.8 ግራም ይመጣልናል ማለት ነው። ስለዚህ በዚህ መልኩ እንሰራለን ማለት ነው። ማስ ሪሌሽንሺፕ የምንለው ይህንን ነው። Next, the mole ratio method. Mole ratio method. A mole ratio method is a ratio between the numbers of moles of any two substances in a given reaction. In this method, the given mass is converted into mole. ማሱን ወደ ምን ኮንቨርት እናደርገዋለን? ወደ moles. And the number of moles for a required substance is calculated. If needed, convert the obtained mole back to mass. እንግዲህ እዚህ ጋር ስቴፖች አሉን። Follow the steps given below to solve problems of mass relationship by the mole ratio method. Look, step 1, step 2 እስከ step 5 አለን። የመጀመሪያው step write the balanced chemical equation። ሁለተኛው convert the given mass to mole and write the obtained mole and the required quantity x above the formulas of the respective substance. Okay, then step 3, place the coefficient as the number of mole under the formula of each substance involved. And 4, set up the proportion. And finally 5, solve for the unknown value x and convert the mole obtained into mass ይለናል ማለት ነው። ስለዚህ ልክ ላይ በሰራነው መሰረት ነው፣ ሌላ አዲስ ነገር የለውም። ምሳሌ ስንሰራ ሞር ክሊር ይሆናል። So how many grams of sodium metal are needed to react 10 gram of water? Okay, how many gram of ጥያቄው አንድ አይነት ነው። ላይ በማስ በሰራነው መሰረት አንድ አይነት ነው። ስለዚህ ልዩነቱ ምንድን ነው? ቀደም ማሱን ነበር ከላይ የምናስቀምጠው፣ አሁን ኢንስቴድ ኦፍ ማስ ሞሉን ነው የምናስቀምጠው። ሰው መጀመሪያ ስቴፕ ላይ እንግዲህ ትክክለኛውን የሆነ ፎርሙላ እና ሲምቦል እናስቀምጣለን። 2 sodium plus 2 water or 2 mole of water which gives us 2 mole of sodium hydroxide plus hydrogen. ስለዚህ ሞል ኦፍ ዋተር ማለት ሞል እንዴት ነው የሚሰራው? ጊቭን ማስ ኦቨር ሞላር ማስ። ጊቭን ማሳችን 10 ግራም ነው። ሞላር ማስ ኦፍ ዋተር ደግሞ 18 ነው። እንዴት ነው የመጣው? ኦክሲጅን 16 አለ። ኦኬ ኦክሲጅን የታለ? ኦክሲጅን 16 አለ። የሃይድሮጅን ደግሞ 2 አለ። አጠቃላይ ስንት ይሆናል? 18። ስለዚህ 10 ግራም ሲካፈል ለ18 which is 0.56 ሞል ይመጣል ማለት ነው። ዜን የተጠየቀው እንግዲህ የሶዲየም ሜታል ማሱ ነው በግራም። ስለዚህ ኤክስ ሞል ኦፍ ሶዲየም ፕላስ 0.56 ሞል ኦፍ ዋተር which give us ሶዲየም ሃይድሮክሳይድ ፕላስ ዋተር ነው። ሰው ምንድን ነው የምናደርገው? ኔክስት ኤክስ አለ እዚህ ጋር 2 ሞል ነው እንደምታዩት 2 ሞል፣ የዋተርም 2 ሞል አለው። እዚህ ከላይ ደግሞ 0.56 ሞል አለ። ይሄ ጊቭኑ ነው። ከዛ 2 ሞል ኦፍ ሶዲየም ሃይድሮክሳይድ ፕላስ ኦክሲጅን ሃይድሮጅን። ፋይናሊ ሬሾ መፈለግ።
x over 2 mol which is equal to 0.56 mol over 2 mol ክሮስ እናደርጋለን። then x which is equal to 0.56 ሞል ኦፍ ሶዲየም ይመጣል። ምክንያቱም እዚህ ላይ ሁለትን በሁለት ማጣበቅ ይቻላል። ስለዚህ 0.56 ሞል መጣልን ማለት ነው። ከዛ የተጠየቀው ዋት ማስ ኦፍ ሶዲየም ሜታል ነው የሚለው ወደ ማስ መቀየር አለበት። now convert 0.56 ሞል ኦፍ ሶዲየም to gram ማስ ኦፍ ሶዲየም ማለት ሞል ታይምስ ሞላር ማስ ምክንያቱም ምን ስለሆነ ላይ አይታችሁ ከሆነ ፎርሙላውን ሞል ማለት ጊቭን ማስ ኦቨር ሞላር ማስ ነው። ስለዚህ ጊቭን ማስ ማለት ሞል ታይምስ ሞላር ማስ ነው። ሞል ታይምስ ሞላር ማስ ሞላችን 0.56 ሞል ነው። ዴን ሞላር ማስ ኦፍ ሶዲየም ደግሞ 23 ግራም ፐር ሞል ነው። ስለዚህ ሁለቱን ስናበዛው 12.88 ግራም therefore 12.88 gram of sodium metal is needed to react with 10 gram of water ይሆናል ማለት ነው። ስለዚህ እንደዚህ አድርገን በቀላሉ ካልኩሌት ማድረግ እንችላለን ማለት ነው guys. Next example, what mass of nitrogen dioxide is produced by decomposition of 182 gram of magnesium nitrate? ማግኔዥየም ናይትሬትን ዲኮምፖዝ ስናደርገው ናይትሮጅን ዳይኦክሳይድ ፕሮዲዩስ ይደረጋል። ዲኮምፖዝ የምናደርገው ማግኔዥየም ናይትሬት 182 ያክል ግራም አለው። ሶ የናይትሮጅን ዳይኦክሳይድ ማስ ምን ያክል ነው በግራም ተብለን የተጠየቅነው። አሁንም ሞል ሬሾ ሜተድን በመጠቀም እንሰራለን። የመጀመሪያው ስቴፕ እንደላይ እንዳየነው ትክክለኛ የሆነውን ፎርሙላ እና ሲምቦል እናስቀምጣለን which is ማግኔዥየም ናይትሬት ዲኮምፖዝ ሲሆን ማግኔዥየም ኦክሳይድ ፕላስ ናይትሮጅን ዳይኦክሳይድ ፕላስ ኦክሲጅን ነው። ሶ ሞል ኦፍ ማግኔዥየም ናይትሬት ማለት ጊቭን ማስ ኦቨር ሞላር ማስ ነው። ጊቭን ማስ 182 ሲካፈል ሞላር ማሳችን 148 ግራም ፐር ሞል 148 የመጣው የማግኔዥየም ወደ 24 የሚደርሳለን፣ የናይትሮጅን 14 አካባቢ፣ የኦክሲጅን ደግሞ 16 አለ። ከዛ ቶታሊ ደምረን የሚባዛውን አባስተን 148 ይመጣልናል። ያ ማለት የማግኔዥየም 24 ብቻ፣ የናይትሮጅን 14 ሲባዛ በ2 የኦክሲጅን ደግሞ 16 ሲባዛ በ3 ሲባዛ በ2 ኦኬ። ወይም ባጭሩ 16ን በስንት እናበዛዋለን? በ6 እናበዛዋለን ማለት ነው። ከዛ ቶታል ድምሩ 148 ግራም ፐር ሞል ይመጣል። ሶ 182 ሲካፈል ለ148 1.23 ሞል መጣል። ከዛ እዚህ ኮምፓውንድ ቶፕ ላይ 1.23 ሞል ብለን እናስቀምጣለን። እዚህ ሪኳየርዱ ላይ ደግሞ ከላይ ኤክስ ሞል ብለን እናስቀምጣለን። ኔክስት የማግኔዥየም ናይትሬት ምን ያክል ሞል ነው? 2 ሞል። የናይትሮጅን ዳይኦክሳይድ ምን ያህል ሞል ነው? 4 ሞል። 4 ሞል ኦፍ ናይትሮጅን ዳይኦክሳይድ ስለሆነ ሴን ሬሾ እንፈልጋለን። 1.23 ሞል ሲካፈል ለ2 ሞል እኩል ይሆናል ኤክስ ኦቨር 4 ሞል። ዴን ክሮስ እናደርገዋለን። ኤክስ ማለት 2.46 ሞል ኦፍ ናይትሮጅን ዳይኦክሳይድ ፕሮዲውስድ ይደረጋል ማለት ነው። ሶ ይህን ያህል ፕሮዲውስ ከተደረገ 2.46 ሞል ወደ ማስ ሲቀየር በግራም ምን ያክል ነው? ሶ ማስ ኦፍ ሶዲየም nitrogen dioxide which is equal to 2.46 mole times molar mass which is 46 gram per mole. then totally 113.2 gram ይመጣል ማለት ነው። therefore 113.2 gram of nitrogen dioxide is produced። ወደ ማስ እንቀይረው እንግዲህ 113.2 ግራም ኦፍ ሶዲየም ናይትሮጅን ዳይኦክሳይድ ፕሮዲውስድ ይደረጋል እንላለን ማለት ነው። ስለዚህ በዛ አይነት መልኩ ካልኩሌት ማድረግ እንችላለን ማለት ነው ጋይስ። ኔክስት የምናገኘው ደግሞ ቮሊዩም ሪሌሽንሺፕ ነው። in the reaction involving gases, the volume of gas can be determined on the principle that 1 mole of any gas occupies a volume of 22.4 liters at standard temperature and pressure። ስለዚህ 1 ሞል ማለት 22.4 ሊትር እንደሆነ መረዳት ያስፈልጋል። ስለዚህ ስታንዳርድ ቴምፕሬቸር ኤንድ ፕሬሸር ስንል 0 ዲግሪ ሴንቲግሬድ ኤንድ 1 አትሞስፌር ማለት ነው። is also known as 22.4 liter of any gas with exactly its molecular mass at STP. This volume 22.4 liter of gas is known as molar volume ይባላል። ስለዚህ at standard temperature and pressure 1 mole of any gas which is equal to 22.4 liter which is equal to gram volume mass of
the gas እንላለን ማለት ነው። ሶ እነዚህን ነምበር እንይዛለን። ይህን ከያዝን በኋላ በጣም ቀላል the relationship between the volume of the gas and its number of molecules was explained by Avogadro. Avogadro stated that equal volume of different gas under the same condition of temperature and pressure contain equal number of molecules. Okay, equal volume of different gas እንግዲህ የተለያዩ ጋዞች አሉ ግን ተመሳሳይ ቮሊዩም ያላቸው under the same condition of temperature and pressure contain equal number of molecules. This law can also be stated as the volume of gas is proportional to the number of molecules or moles of a gas at standard temperature and pressure. So here mathematically V micro የሚል ነገር አለን where V is the volume of the gas and N is the number of moles. እዚህ ጋር ይቺ ምልክት ምን ለማለት ነው? ዳይሬክት ፕሮፖርሽናል ናቸው ለማለት ነው። ያ ማለት ነው ቮሊዩም እና ነምበር ኦፍ ሞል ወይም ሞለኪውል ዳይሬክት ፕሮፖርሽናል ናቸው ማለት ነው። ኢን ቮሊዩም ፕሮብለም the volume of one substance is given and the volume of the other substance is calculated. All the steps to solve volume problems are shown by the following example. ለምሳሌ example 5. What volume of oxygen will react with carbon monoxide to produce 20 liters of carbon dioxide at standard temperature and pressure? Look, መጀመሪያ ባላንስድ ኬሚካል ኢኩዌሽን እንጽፋለን። ያ ማለት 2 ሞል ኦፍ ካርቦን ሞኖክሳይድ ፕላስ ኦክሲጅን which give us 2 ሞል ኦፍ ካርቦን ዳይኦክሳይድ ፕሮዲዩስ ይደረጋል። የተሰጠን 20 ሊትር ኦፍ ካርቦን ዳይኦክሳይድ ነው። የሚፈለገው ደግሞ how many volumes of oxygen ነው። so ምን እናደርጋለን? አናውኖችን እንግዲህ ኤክስ ብለን እናስቀምጣለን። ናውኑን ደግሞ ቫልዩ እናስቀምጣለን። ያው ተመሳሳይ ነው ላይ ስንሰራው በነበረው ቫልዩ ማለት ነው ወይም ወይ ማለት ነው። ስለዚህ እዚህ ጋር ኦክሲጅን ኤክስ ነው የሚፈለግ ነው አልታወቀም። ካርቦን ዳይኦክሳይድ ደግሞ 2 ሊትር ተሰጥቶናል። so write the total molar volume 22.4 liter multiplied by any coefficient below the formula. ስለዚህ እዚህ ጋር እንግዲህ አንድ ሞል ስለሆነ 22.4 ይሆንላል እዚህ ጋር ከዛ እዚህ ጋር ደግሞ 2 ሞል ሲሆን 2 ሲባዛ በ22.4 which is 44.8 ይሆናል ማለት ነው። ስለዚህ እንደዛ አድርገን እናስቀምጣለን። ከዛ ሬሾ መውሰድ ነው ስቴፕ 4 ወይም ፕሮፖርሽኑን መውሰድ ማለት ነው ንጥጥሩን። ስለዚህ x over 22.4 which is equal to 20 liter over 44.8 ስለዚህ x ምን ይመጣልናል? ክሪክሮስ ስናደርገው 10 ሊትር ይመጣል ማለት ነው። so how many liters of or what liter of or what volume of oxygen ተብሎ ለተጠየቀው 10 liter of oxygen is needed እንላለን ማለት ነው። ስለዚህ እንደዛ አድርገን በቀላሉ ካልኩሌት ማድረግ ይቻላል በቮሊዩም ሪሌሽንሺፕ ማለት ነው። ሌላኛው ደግሞ ማስ ቮሊዩም ሪሌሽንሺፕ In mass volume relationship, either the mass of the substance is given and the volume of the other is required, or the volume of one substance is given and the mass of the other is required. እንግዲህ በማስ ቮሊዩም ሪሌሽንሺፕ ማሱ ይሰጥና የዛኛውን ቮሊዩም ፈልጉ ልንባል እንችላለን፣ ወይም ያንዱ ቮሊዩም ይሰጥና የዛኛውን ማስ ፈልጉ ልንባል እንችላለን ማለት ነው። The steps to solve such type of problems are the same as the previous step except putting the mass of one side and the volume on the other side of the equality sign. ስለዚህ ተመሳሳይ ስቴፕ ነው። ለምሳሌ how many gram of calcium carbonate are decomposed to produce 11.2 liter of carbon dioxide at standard temperature and pressure? እንግዲህ የተሰጠን በሊትር ነው። በሊትር 11.2 ሊትር ተሰጥቶናል። ፈልጉ የተባልን ደግሞ በግራም ነው ማሱን ነው። ኦኬ ያ ማለት ካልሲየም ካርቦኔት ዲኮምፖዝ ሲሆን ካልሲየም ኦክሳይድ እና ካርቦን ዳይኦክሳይድ ፕሮዲዩስ ይደረጋል። የተሰጠን እንግዲህ ፕሮዲዩስ የተደረገው ካርቦን ዳይኦክሳይድ 11.2 ሊትር መሆኑን ነው። የምንፈልገው ደግሞ ዋት ማስ ኦፍ ካልሲየም ካርቦኔት ነው የሚለን አር ዲኮምፖዝድ። ስለዚህ ምን ያህል ካልሲየም ካርቦኔት ዲኮምፖዝ ቢሆን ነው 11.2 ሊትር ኦፍ ካርቦን ዳይኦክሳይድ የምናገኘው። ስለዚህ አናውኑ ላይ ስቴፖቹ እንዳሉ ሆኖ አናውኑን ኤክስ ናውኑን ደግሞ 11.2 ሊትር እናደርጋለን።
ከዛስ እስር ላይ ምኑን እናስቀምጣለን? ሞላር ማሱን እናስቀምጣለን ከስር። አሁን ካልሲየም ካርቦኔት 100 ግራም ነው። የካርቦን ዳይኦክሳይድ ደግሞ በሊትር ስለተሰጠን እዚህም በሊትር ነው፣ እዚህ በግራም ነው። ኦኬ ልዩነቱ እሱ ነው። እዚህ ጋር 11.2 ሊትር፣ እዚህ ደግሞ 1 ሞል ስለሆነ 1 ሞል 22.4 ሊትር ነው። ስለዚህ ኤክስ ኦቨር 100 ግራም እኩል ይሆናል ንጥጥሩን ስንፈልግ ማለት ነው 11.2 ሲካፈል ለ22.4። ስለዚህ ይህ ስንት ይመጣል ማለት ነው? ኤክስ 50 ግራም። ስለዚህ 50 ግራም ኦፍ ካልሲየም ካርቦኔት ኢዝ ዲኮምፖዝድ እንላለን ማለት ነው። ስለዚህ እጅግ በጣም ቀላል ናቸው እስካሁን ስንሰራቸው የነበሩት በሙሉ። ለምሳሌ እዚህ ሌላን ስንጨምር ምሳሌ 7 how many liters of oxygen at standard temperature and pressure with 72 gram of aluminum to produce aluminum oxide። እንግዲህ አልሙኒየም እና ኦክሲጅን ሪአክት ስናደርግ አልሙኒየም ኦክሳይድ ፕሮዲውስ ይደረጋል። so how many liters of oxygen ምን ያክል ኦክሲጅን ያስፈልጋል? 72 ግራም ኦፍ አልሙኒየም ከኦክሲጅን ጋር ሪአክት ቢያደርግ አልሙኒየም ኦክሳይድን ፕሮዲውስ ለማድረግ ምን ያክል ኦክሲጅን ነው የሚያስፈልገው እያለን ነው። ስለዚህ እዚህ ጋር ተመልከቱ። አሁን ትክክለኛ ፎርሙላ እና ሲምቦል እናስቀምጣለን። ከዚህ የተሰጠን 72 ግራም ኦፍ አልሙኒየም ነው። ዴን እዚህ ላይ ሪኳየርዱ ደግሞ ኦክሲጅኑ ነው፣ ኤክስ ብለን እናስቀምጣለን። ኦኬ ከዛ በኋላ ምንድን ነው የምናደርገው? 72 ግራም ከስር ደግሞ 4 ሲባዛ በ27 ሞላር ማሱን። አሁን እዚህ ላይ ደግሞ ሊትሩን እንፈልጋለን። 1 ሞል 22.4 ነው። 3 ሞል ምን ያህል ነው? 3 ሲባዛ በ22.4። ኦኬ ከዛ 72 ግራም ኦቨር 108 ግራም 108 ማለት 4 ሲባዛ በ27 ነው እኩል ይሆናል ኤክስ ኦቨር 67.2 67.2 3 ሲባዛ በ2.4 ነው። ከዛ ኤክስን መፈለግ እንችላለን። ግራም በግራም ይጣፋልናል። ኤክስ ሊትር እናገኛለን። ኤክስ ማለት 44.8 ሊትር ኦፍ ኦክሲጅን። ስለዚህ 44.8 ሊትር ኦፍ ኦክሲጅን ያስፈልጋል ማለት ነው ከ72 ግራም ኦፍ አልሙኒየም ጋር ሪአክት አድርጎ አልሙኒየም ኦክሳይድን ፕሮዲውስ ለማድረግ። ስለዚህ በዚህ ዋይ ካልኩሌት ማድረግ እንችላለን ማለት ነው። ስለዚህ በአጠቃላይ ጂኦሜትሪ ካልኩሌሽን ስንሰራ ማስ ሪሌሽንሺፕ ሊሆን ይችላል፣ ማስ ቮሊዩም ሪሌሽንሺፕ ሊሆን ይችላል፣ ሞል ፕሮብለም ሊሆን ይችላል ማለት ነው። ስለዚህ በዚህ ዋይ ነው ካልኩሌት ልናደርገው የምንችለው። እጅግ በጣም ቀላል ኮንሰፕት ነው ማለት ነው። ይህን ቪዲዮ ከመጀመሪያ እስከ መጨረሻ ድረስ በስነ ስርዓት ካያችሁት ግልጽ እንደሚሆንላችሁ በእርግጠኝነት ልነግራችሁ እወዳለሁ ማለት ነው። በሚቀጥለው ክላሳችን እንግዲህ ሊሚቲንግ ኤንድ ኤክሰስ ሪአክታንት ከሚለው ቶፒክ ተነስተን የምንቀጥል ይሆናል። እስካሁን ድረስ አብራችሁ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ ማለት ነው። እንደተለመደው አዲስ ከሆናችሁ አሁንም ላይክ እና ሰብስክራይብ ማድረጋችሁን እንዳትረሱ፣ እንዲሁም የደወል ምልክቷን በመጫን ሁሌ የሚለቀቁ ቪዲዮዎች እንዳያልፏችሁ ማድረግ ትችላላችሁ። በቀጣይ ክላስ ከምንገናኝ ድረስ ቸር ያሰማን፣ መልካም ሁሉ ይግጠመን። መልካም ጊዜ። ባባይ